ሰላም ጤና ስጥልኝ ውድ የተከበራችው እስራኤል ቲዩብ ቻናል ተከታታይ ዛሬ ዲቪ 2025 ሎተሪ እንዴት መሙላት እንዴት እንደምንችል እናም ደግሞ እንዴት በዲቪ ውስጥ አሸናፊ እንዴት እንደምንሆን እና 7 ፐርሰንት ዲቪ እንድናሸንፍ የሚያደርጉን ነገሮች አሳያችኋለሁ ማለት ነው በጣም የሚገርም ነው ስለዚህ ሁላችሁም በ ትንሽ ደቂቃ ነው ሁላችሁም በጥሞና ተከታተሉ ማለት አዲስ ከሆናችሁ ስለእስራኤል ቲዩብ ማድረጋችሁን እንዳትረሱ እሺ ዲቪ እንዴት ነው የምንሞላው አካላችሁኝ በስልክም ኦር ደግሞ በፒሲ የምትጠቀሙ አንድ ነው ምንም ልዩነት የለውም ማለት ነው በስልክም በኮምፒውተርም ኮምፒውተርም አንድ ነው ምንም አይነት የሚለያይ ነገር የለውም ያው የሳይዝ ነው ትንሽና ትልቅ መሆኑ ነው ስለዚህ አንድ ነው ማሳያችሁ ማለት ነው በስልክ የምትጠቀሙ ክሮም ላይ ወይም ጎግል ላይ ገብታችሁ ዲስክቶፕ ሞድ አድርጋችሁ ልክ እኔ እንደማየው እናንተም እንደዚህ ማየት ትሻላችሁ ማለት ነው እሺ በመጀመሪያ ዲቪ 25 ኢንስትራክሽን እንደምትመለከቱት ወጥቷል ማለት ነው ፎቶ ዚጋ ፎቶ አነሳስ ምናምን ማድረግ ያለባችሁ አክሰፕተብል የቪዛ ፎቶዎች ልክ እንደዚህ አይነት ፎቶ ናቸው አክሰፕተብል የሚያደርጉት ፎቶች ፎቶዎች ማለት ነው ፊታችሁ ጆሮችሁ ቆይናችሁ ፊት ካሜራውን ማየት እንዲሁም ደግሞ ባግራውንድ ነጭ መሆን አለበት ማለት ነው ልክ እንደዛ አይነት ማለት ነው ነጭ ባግራውንድ ና ሙሉ ፊታችሁ መታየት አለበት እና ዳርክ መሆን የለበትም ዋርም መሆን የለበትም ፊታችሁ ልክ እንደዚህ ማለት ነው እንዲሁም ደግሞ ልክ እንደዚህ አይነት ሻዶ መሆን የለበትም ባገራንዳችሁ ማለት ነው ልክ እንደዚህ ካረጋችሁ በኋላ ቪዛ መምራች አላችሁ በጣም ምንም የሚከብድ ነገር የለውም ስለዚህ ምንድን ነው የምንለው አሁን እዚህ ጋር ቢግን ኢንተሪ የሚለዋን እንነካታለን ማለት ነው ቢግን ኢንተሪ የምትለን አንዴ እንነካታለን ማለት ነው በመጀመሪያ ግን ቪዛ ዲቪ ሎተሪ ሁለት 5 አምስት ቀጥታ ያመጣላቸኋል ማለት ነው ዲቪ ሎተሪ ጎግል ላይ ኦር ደግሞ ስልካቸው ላይ ገብታቸው ዲቪ ሎተሪ ሁለት ሺ አምስት የመጀመሪያው የኤስ ዲፓርትመንት ስቴት ኦፍ የሚለትን አንዴ ስትነኩት ወደ ቅድም ያመጣቸዋል ማለት ነው ልክ ይሄንን ስትነኩት ማለት ነው ስትነኩት ወደዚህ ወደ ዲቪ ያመጣ ሲያመጣችሁ ዲቪ ኢንተሪ ብላችሁ ተሄዳ ወደዚህ ትገባላችሁ ማለት ነው ወደዚህ ትገባላችሁ ስለዚህ እዚ ጋ የሚልንን እዚ ጋ የሚጽፍልንን እዚ እንጽፋለን ማለት ነው ስለዚህ ሶስት ቁጥር ብለን ካፒታል ፒ ከዛ በኋላ ካፒታል ቲ ከዛ ቢቢ ኤክስ ምትና አንድ እንነካታለን ሰሚት እናረጋታለን ማለት ነው ሰሚት እናረጋታለ እንዲሁም ተከፍቱ ልናል ማለት ነው ስለዚህ ፓርቷን ኢንተር ኢንፎርሜሽን ይለናል እንደምትመለከቱት እዚች ጋር መጀመሪያ ላይ ላስት ኔም ፋሚሊ ኔም መጨረሻ የአባታችን ስም እንጽብሃለን ማለት ነው ከዛ በኋላ እዚህ ጋር የመጀመሪያችን ስም እንጽፋለን ከዛ በኋላ መሀል የአባታችንና እዚ የአያታችን ስም ነው የምንጽፈው እዚጋ ላስቲኒም የአየታችሁን ከዛ የእናንተን ስምና የአባታችሁን ስም እዚጋ ትጽፋላችሁ ማለት ነው ከዛ በኋላ ጀንደር ይላችኋል ማለት ነው ፊሜል ሚል እናንተ በተመቻችሁ መንገድ ትመርጣላችሁ ማለት ነው ማለትም ወንድ ኮናችሁ ወንድ ሴት ኮናችሁ ሴት ትላላችሁ በርዴት ማለት ነው ዶክመንታችሁ ላይ ያለውን ትክክለኛ የተወለዳችሁበትን ቀን በትክክል መንዝሊ እና ዴና ይር ትጽፋላችሁ ማለት ነው እዚ ትጽፋላችሁ ማለት ነው ለምሳሌ እዚ ጋ ልሙላላችሁ ለምሳሌ እስራኤል ከሆነ ፈርስትኔም ያላችሁ መጽሀፍ ያላችሁ እዚ ጋ ሲቲ ዌርዊር ቦን ይላል ማለት ነው እዚች ጋር የተወለዳችሁበትን ሲቲ ዌርዊር ቦን የተወለዳችሁበትን በዝ ሌቱ ናም ትጽፋላችሁ ማለት ነው የተወለዳችሁበትን ቦታውና አካባቢውን ትጽፋላችሁ ማለት ነው የተወለዳችሁበት አዲስ አበባ ወይ አራት ኪሎ ከሆነ ወይ ምናምን ፒያሳ ከሆነ እዚህ ጋር ብርታችሁ ትጽፋላችሁ ማለት ነው እና የተወለዳችሁበት ካንትሪ ሀገራችሁን ኢትዮጵያ ነው አሜሪካ ነው የሚለውን ነገር እዚጋ ትጽፋላችሁ ማለት ነው እዚጋ ከጻፋችሁ በኋላ ኤክስፕሌኔሽን ኦፍ ካንትሪ ይላል እዚጋ ሁል ሁልጊዜም የስ ነው የምትሉት ማለት ነው አሪዩ ክላይም ኢግሌብል ቤዝዶን ካንትሪ ዩር ቢቦር እዚ የስ ሉና ጋ ካንትሪ ያስመርጣችኋል እንደምትመለከቱት ካንትሪ ያስመርጣችኋል ማለት ነው እናንተ ካንትሪውን ትመርጡለታላችሁ ማለት ነው እና ሰባተኛ ላይ ደግሞ ኢንተር ፎቶግራፊ ይላቸኋል ማለት ነው ስለዚህ ዝጅጋ ቹዝኒ ፎቶ ትሉታላችሁ ማለት ነው ካላችሁ በኋላ የምትፈልጉትን ፎቶ ልክ እንደዚህ አይነት ራይት ያደረገን ፎቶ ታስገባላችሁ ማለት ነው ጋ ዝ ብላችሁ ካስገባችሁ በኋላ ሜሊንግ አድሬስ ስላችኋል ማለት ነው ይሄ ሜሊንግ አድሬስ ኦፕሽን አለው ሁሉም ኦፕሽን አለው አድሬስ ላይን ኦፕሽን አለው ካስፈለገም የምትኖሩበትን ታውን ኢትዮጵያ ወር ደግሞ ያላችሁበት ሀዋሳም ሊሆን ይችላል መኖራ ይችላላችሁ ፖስታል ኮድ ሲጠይቃችሁ ከአዲስ አበባ ውጭ ሆናችሁ ዜሮ ዜሮ ማለት ቻላችሁ እንዲሁም ደግሞ አዲስ አበባ ላችሁ ደግሞ አንድ ሺ ብላችሁ መሙላት ቻላችሁ ማለት ነው ከዛ በኋላ እዚህ ጋር ያላችሁበት የምትኖሩበትን ሀገር ትሞናላችሁ ማለት ነው ኢትዮጵያ ብላችሁ ትሞናላችሁ ማለት ነው እነዚህ ኦፕሽን አላችሁ ከንዛ ካንትሪ ዊ ሊቭ ቱዴይ አሁን ዛሬ የምትኖሩበትን አሁን ያለችሁበትን ካንትሪ ትመርጣላችሁ ማለት ነው ኢትዮጵያ ከሆነ እዚህ ጋር የምትኖሩበትን ቀጥታ ኢትዮጵያ ትላላችሁ ማት ነው አሁን የምትኖሩበትን ሀገር ማለት ነው ትመርጣላችሁ ማለት ነው እንደምትመለከቱት ኢትዮጵያ ብዬ መርጫ አለሁ ማት ነው ፎን ነምበር ኦፕሽን አለሁ ማስገባትም አለማስገባትም ይቻላችሁ አሁን የምትጠቀሙበትን እንዲሁም ደግሞ ኢሜል አድሬሳችሁን ጽፋላችሁ ጂሜል ዶት ኮም ብላችሁ እዚ ጋር ደግሞ የጻፋችሁ ድን ደግሞ ትደግሙታላችሁ ማለት ነው ኢሜይል አድሬሳችሁ ማለት ነው አስራሁለተኛ ደግሞ ዚዛ ሃይስት ሌቭል ኤዱኬሽን ኦፍ ይላችኋል ማለት ነው ምንድን ነው ተማሪናችሁ ሃይስኩል ዲግሪ ያላችሁ የ ያላችሁበት የስራ ዘርፍ ዜጋ ትጽፍ አላችሁ ተማሪ ከሆናችሁ ተማሪ የሃይስኩል ተማሪ ከሆናችሁ ቫኬሽን ዶክተር ዲግሪ ካላችሁ ያላችሁበትን የትምህርት ደረጃ እዚጋ ታስቀምጡ ላታላችሁ ማለት ነው ከዛ በኋላ አስራ ሶስተኛ ሀት ዘ ከረንቱፍ ማቴሪያል ስታትስ ያገባችሁ ናችሁ ወይ ሜሪዲን ማይስፖት የውጭ ሀገር ዜጋ ያገባችሁ ናችሁ ወይ ወይስ እዚህ ሀገር ውስጥ የሚሉትን ዲፎርስት ናችሁ ወይ ማለትም የተጣላችሁ እንዲሁም ደግሞ አለገባችሁ እንዲሁም ደግሞ እዚች ጋር ደግሞ ሌጋል ሰፓሬትድ ማለት ደግሞ ያው በህጋዊ መንገድ የተፋታችሁ ማለት ነው እዚ ጋር ደግሞ ቪዲድ ጀስት አብራችሁ ያሉ ናችሁ ትጣላችሁ እንደማለት ነው ስለዚህ ያገባችሁ ከሆናችሁ ሜሪድ ምትሏን ሜሪድ ማይስፖት ምትሏን አንድ ጊዜ ተነኩታላችኋ ስለዚህ

ስለዚህ አንሜሪድ ሜዲያ አንሜሪድ ከሆነ ቀላለው ቀጥታ ኮንቲኒ ብላችሁ ነንበር ኦፍ ችድረ ዜሮ ብላችሁ ኮንቲኒ ላችላችሁ ያገባችሁ ደግሞ ልክ ከዚች ጋር ሜሪድ ብላችሁ ሜሪድ ብላችሁ ኮንቲኒ ስትሉት የልጆቻችሁን እና የሚስት ስትህን እንዲሁም ደግሞ የቫሌሽንም እዚጋ ፎርም ትሞያ ማለት ነው በጣም ቀላለ ስንት ልጆች የልጆች ፎቶ ና የሚሉትን ነገሮችን እዚጋ ይሞላሉ ማለት ነው ከዛ በኋላ ቀጣይ ኮንቲኒ ስትዩ ይመጣል ማለት ነው ያልጋባችሁ ከሆነ አንሜሪድ ትላላችሁ አንሜሪድ ካላችሁ በኋላ እዚጋ ኮንቲኒ ነው የምትሉት ማለት ነው ኮንቲ ካላችሁት በኋላ ቀጥታ ትመለከቱት የሞላችሁት ፎርም እንደገና እንትን ታደርጉታላችሁ ማለት ነው ሪቪ ታደርጉታላችሁ የቱ ጋ ነው ስህተቱ ሙሉ ስማችሁን እዚ ያስገባችሁትን እንዳለ ትክክል መሆኑንና አለመሆኑን ቼክ በደንብ ቼክ ካደርጋችሁ በኋላ ቀጥታ ምንድን ነው የሚያደርጋችሁ እዚ ጋ ሰሚት ነው የምትሉት ማለት ነው ሚስተካከል ነገር ካሉ ደግሞ ጎፓክ ቱ ፓርት ብላችሁ ማስተካከል ትችላላችሁ ትክክል ከሆነ ሰሚት ታደርጋላችሁ ማለት ነው እንደምትመለከቱት ማለት ነው ልክ ሰሚት ካደረግ በኋላ ሰሚሽን ኢን ብሎናል ማለት ነው ከዛ በኋላ ሪቪው ያደርጉትና ትክክል የሞላ ፎርም ትክክል ከሆነ ቀጥታ እንትን ያደርጉልናል ማለት ነው ቀጥታ ሰክሰስ ያደርጉልና እንደምትመለከቱት ሁለት ሻ ሰክሰስ ያደርግላል ስለዚህ ይህንን በሙሉ ስክሪንሻት ማድረግ ቻላችሁ በስልካችሁ ስክሪንሻት አድርጋችሁ ወይም ደግሞ ሴ አድርጋችሁ ማስቀመጥ ቻላችሁ ልክ ሰክሰስ ይለናል ማለት ነው በእንደዚህ አይነት መልኩ የዲቪ ሁለት ሺ ሀያ አምስት ፎርም እንደዚህ አጥግም ትክክለኛ ከሞላ ሰማን ምስት ፐርሰንት እድለኛ እንሆና ለማተ በጣም የሚገርም ነው ከወደዳችሁት ይህን ቪዲዮ ሁላ ሁሉም ሰው ሼር አድርጉት እንዲሁም ደግሞ አዲስ ከሆናችሁ ለስራ ዩቲብ የደውል መልክቶ ኦንላይን ማድረጋችሁን እንዳትረሱ